ሰላሙ አሌይኩም ወረመቱ ላ ተላ ወበረካቱ እንደምንከረማችሁ ውድ ተመልካቾቻችን እንኳን ለተከበረው የረመዳን ወር በሰላም አደረሳችሁ ረመዳን ድጋሚ መጣ ድጋሚ ልንጾሙ ነው ድጋሚ ልንሰግድ ነው አምና ያመለጠንን እድል ድጋሚ ልናገኝ ይሄን ድል ድጋሚ አግኝተናል ስለዚህ ይህንን በማስመልከት አጠር ያለ የረመዳን ማስታወሻዎችን ላቀርብላችሁ ወደድኩኝ አብራችሁን ቆዩ በድጋሚ እንኳን ለተከበረው የረመዳን ወር በሰላም አድረሳችሁ ረመዳንን ስናስብ ያው በጣም ብዙ ጊዜ ከመግቢያው ጀምሮ ማሰብ ይጠበቅብናልና ና የተለያዩ ትዝታዎች ስላሉ ዛሬ ረመዳንን እንዴት እንቀበላለን ከራሳችን አንጻር ከመስኪዶቻችን አንጻር እንዲሁም ደግሞ ከወዳጅ ዘመዶቻችን አንጻር ረመዳን እንዴት እንቀበላለን የሚለውን ሀሳብ ለማንሳት ወደድኩኝ መጀመሪያ ረመዳን እንዳልኳችሁ ትልቅ እንግዳ ነው እንግዳ ደግሞ ወደ ቤታችን ሲመጣ እንግዳ ወደ ነብሳችን እንግዳ ወደ ህይወታችን ሲመጣ እንዴት ማስተናገድ እንዳለብን ከዚህም ቀደም እንደስልም ናቸው ወይም እንደ ሙስሊምነታችን ብዙ የምናቃቸው ነገሮች አሉ እንግዳን እንዴት እናስተናግድ የሚለውን ሀሳብ እናነሳለን በነገራችን ላይ ረሱል ስለ ላሁ ምናሉ ወሰለም በአላህና ቅን ያመነ እንግዳውን ያክብር ብለዋል ስለዚህ ረመዳን ደግሞ በጣም የተከበረ በጣም በናፍቆት የሚመጣ ትልቅ ወር ነው የጾም ወር ነው የፍቅር ወር ነው የራህመት ወር ነው እሱን እንዴት እንቀበለዋለን አቀባበሉ ምን ይመስላል የሚለውን ነገር ለማየት ወደድኩኝ የመጀመሪያው ነገር ረመዳን ሲመጣ ዝግጅቱ የሚጀመረው በመንፈሳዊ ዝግጅት ነው በነገራችን ላይ የትኛ Je hebt het heel ቁጣ አውረድ ውስጥ ብትሆኑ በየትኛውም አይነት ያልተመቸ ህይወት ውስጥ ብትሆኑ በየትኛውም አይነት ሰብሰብ ብሎ ማሰብ የሚከብዳችሁ ህይወት ላይ ብትሆኑ ልክ ረመዳን ሲመጣ እንደ ማይንድ ወይም ደግሞ እንደ ልባችሁ የምትዘጋጁበት አንዳች መንፈሳዊ ነገር አለው ሁላችሁም አስተውሉት ነገር ረመዳን ሲመጣ ገና ከመድረሱ በፊት ምንድን ነው ከመንፈሳችሁ ጋር ነው የምታውሩት በአሁኑ ረመዳን መቷል ስለዚህ የጀመርኩትን ነገር እንዴት ማቆም አለብኝ እንዴት አዲስ ነገር መጀመር አለብኝ እያልን ከራሳችን ጋር እናውራለን ያ ምንን ያመለክታል ረመዳን መጀመ መጀመሪያ መንፈሳዊ ዝግጅቱ ስለሚቀድም ማለት ነው በነገራችን ላይ ለረመዳን ዝግጅት ሲባል መንፈሳዊ ዝግጅት ሲባል ሰዎች አንዳንድ ጊዜ ባልተገባ ሁኔታ ላይ አንዳንድ ነገሮች ውስጥ በዛው ቀልጠው ይቀራሉ ለምሳሌ ሀቢት የሚያደርጉት ነገር ሊኖር ይችላል ያንን ነገር ለመተው በጣም ብዙ ጊዜ ስለሚከብዳቸው እንዴት አይነት ሲዌሽን ገጥሞኝ ነው ከዚህ ነገር መወጣው ብለው ሲያስቡ ብዙ ጊዜ ረመዳን ከተፍ ይላል እንደዚህ አይነት ረመዳን ደግሞ ሲመጣ በጣም ለብዙ ሰዎች የሚጠቅማቸው ከእንደ አይነት ሀቢታቸው ከእንደ አይነት ከተጣሙበት ነገር ወይም ደግሞ ከእንዲ አይነት ከሚታለሉበት ነገር የመውጫው አንደኛ መንገድ ነው ስለዚህ ረመዳን ከነብስ ጋር ነው የመጀመሪያ ዝግጅት የሚደረገው የሚለውን አስቡልኝ ሁለተኛው ረመዳንን ለማስታወስ ወይም ደግሞ ረመዳን ሲመጣ ሁልጊዜ ዝግጅት የሚደረገው በቤቶቻችን አካባቢ ነው በእርግጥ ይህንን የቤቶቻችን የረመዳን ዝግጅት ብዙ ጊዜ ለሴቶች እንሰጠዋለን ቻ ልክ ነው አደለ የሚለውን ሀሳቡን እንተውና ግን ቤቶቻችን ውስጥ ብዙ ጊዜ ረመዳን በማስመልከት የተለያዩ ዝግጅቶች እናደርጋለን በተለይ ደግሞ ቤት ውስጥ እህቶቻችን እናቶቻችን ሚስቶቻችን ሚስቱ ሳይኖር ሚስቶቻችን አይባለ እህቶቻችን እናቶቻችን እንዲሁም ደግሞ አንዳንድ ባለቤቶች ምን ያደርጋሉ ቤታቸውን በተለየ መልኩ ለማሰማመር ወይንም ደግሞ የሚመጣው ረመዳን ነው ና በተለየ መልኩ ለማሰማመር በተለየ መልኩ ውብ ለማድረግ ቤታቸውን ይጥራሉ ይሄ ደግሞ አንደኛው የረመዳን ዝግጅት ነው ለምሳሌ ምንጣፎች ወጥቶ ይታጠባሉ ቤት ውስጥ ያሉ የተለያዩ የቆዩ እቃዎች እንደ አዲስ ወጥተው ሪፍሬሽ ይደረጋሉ ቤቱ ይወለወላል አስፈላጊ ከሆነ ይቀባል እንዲሁም ደግሞ በተለያዩ አይነት ዝግጅቶች ረመዳንን ለመቀበል እንሞክራለን ብዙ ቦታ ላይ እቃዎች ይለወጣሉ ሰ ማንኛውም ሰው ቤትኛውም የህይወት ደረጃ ላይ ብትሆኑ ቤትኛውም የህይወት መንገድ ላይ ብትሆኑ ለረመዳን ተብሎ የሚደረግ ዝግጅት ቤት ውስጥ ግዴታ መኖሩ አይቀርም ሰዎች እንዳልኳቸው መጀመሪያ በነብሳቸው ይዘጋጃሉ ከዛ በኋላ ቤቶቻችን ላይ ረመዳንን የሚያስታውሱ ነገር ረመዳንን የሚያስመስል ነገር የተለያየ ዝግጅቶችን ያደርጋሉ እንዳልኳቸው ብዙ ጊዜ ሴቶቹ ይህን ሀላፊነት ቢወስዱትም ግን እንደ ቤተሰብ አባል ሁሉም ሰው የራሱን ሀላፊነት ይወጣል ተነበው የማያውቁ እስላማዊ መጽሀፍቶች ወደ መደርደራ ይመጣሉ ቁርን ትዝ ተብሎ የማይታወቁ ቁርን ራሱ በጣም ወደኋላ የነበረው ወደፊት ይመጣል አሁን ዘመኑ ምናልባት ዲጂታል ቴክኖሎጂ ዘመን ላይ ደረስን እንጂ ከዚህ በፊት የነበረው ረጅም ጊዜ ገዝተናቸው ያስቀመጥናቸውን ሲዲዎች ወደፊት እናመጣለን በሲዲ ሀዲሶች ምናልባት በጣም ድሮ የተለመደ ነበር እና እሱን እሱን ለማየት እንዘጋጃለን ስላማዊ መጽሀፍቶችን ለማንበብ እንዘጋጃለን ቤታችንን በአዲስ ሙድ ውስጥ ለመለወጥ በነገራችን ላይ እኛ ባንለወጥም ረመዳን ራሱ ይዞት የሚመጣው የሆነ የለውጥ ማዕበል ስላለ እዛ ውስጠኛም ገብተን መሳተፋችን የሚጠበቅ ነገር ነው ስለዚህ ሰው በነብሱ ይዘጋጃል ከዛ በኋላ በቤቱ ይዘጋጃል ማለት ነው እንዲሁም ደግሞ ረመዳንን ጊዜን በመከፋፈል የምንዘጋጅበት ነገር ነው ጊዜን በመከፋፈል ስላችሁ ረመዳን ላይ ስራ የሌለው ሰው ረመዳን እንዴት ማሳለፍ እንዳለበት ብዙ ጊዜ ቸገረ ያለሁ ብዙ ጊዜ ያው እኔም አንድ ወቅት እንደዛ ምት ስለነበርኩ ማለት ነው አይድል ሆናችሁ ረመዳንን ማሳለፍ ትንሽ ሊከብድ ይችላል ግን ስራ ያለው ሰው ደግሞ ምን ያስባል ስራዬንና ረመዳንን እንዴት አጀስት ማድረግ አለብኝ ብሎ ቀድሞ መዘጋጀት ይጀምራል ድሮ ማስተው ፀሀን እያለ መስጊድ ላይ እኛ ስፍር ላይ በጣም ብዙ የታክሲ ሹፌሮች ይበዙ ነበር እና ምን ያደርጋሉ ብዙ ጊዜ ምንድነው ተሰብስቦ ሲያብሩ ና አሁንም ረመዳን ይደርሷል ከሱቢ በኋላ አፍጥሬ እንደበላው ሱቢ ከሰግርኩ በኋላ ቀጥታ በጠዋት ታክሲ ወጣ ወጣና ያቺን ለብ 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 አርጊ እስከ ዙር ሰዓት ብሰራ ከዛ በኋላ መጥቼ ቀይሉ ላይ ተኝች ከሰዓትማ ቁራን መጀመር አለብኝ ብሎ ታይሙን ብዙ ሰው አጀስት ያደርጋል የተለያዩ ሰዎች ረመዳን ሲደርስ ከተለመደው የህይወት ዘይቤያቸው ወጣ ይሉና ለረመዳን ፐርፐስፉሊ ለረመዳን ተብሎ ታይማቸውን አጀስት ወይም ደግሞ ጊዜያቸውን ማሸጋሸግ ይጀምራሉ አንዳንዱ እንደ ቀናቸው ነው በነገራችን ላይ አንዳንዱ ጠዋት ከአፍጥር በኋላ ከሱር በኋላ ይነሳና የዲኒያን ክንዋኔዎችን ካከናወነ በኋላ ከሰዓት ላይ ሰከነ ብሎ አረፍ ብሎ ወደ መስኪድ ይሄዳለ አንዳንዱ ደግሞ በጣም ብዙ ጊዜ ምን ይቀነዋል መጀመሪያ ጠዋት ላይ ሰፋ ያለ እንቅልፍ ይወስድ ከዛ በኋላ ሙሉ የከሰአቱን ጊዜውን በእንደ አይነት ሌሎች እንቅስቃሴዎች ላይ ሊያሳልፍ ይችላል ስለዚህ ሁሉም ሰው ጊዜውን አጀስት በማድረግ በጣም በጣም የመጀመሪያ የሚዘጋጅበት ነገር ነው በነገራችን ላይ ረመዳን ጊዜን አጀስት ማድረግ በጣም ጠቃሚው ነገር ነው ምክንያቱም በጣም ጣፋጭ ደስ የሚል የማይከብድ የማያሰለች እንዲሁም ደግሞ ለመንፈሳችንም ለስጋችንም ለስብናችንም አሪፍ የሆነ ረመዳን እንድናሳልፍ የምንፈልግ ከሆነ ጊዜን አጀስት ማድረግ በጣም የተሻለው ነው ሌላኛው ረመዳን ረመዳን መምጣቱን በዝግጅቶቻቸው የምናውቀ የመስጊድ ዝግጅቶች ነው ሌላኛው እና የመጨረሻው ረመዳን ብዙ መስጊዶች ላይ ካያችሁ መብራታቸውንም ቀለማቸውንም ምንጣፋቸውን እያስተካከሉ ምክንያቱም ረመዳን ሲመጣ መስጊድ በሰጋጆች ይጥለቀለቃሉ መስጊዶች በአዲስ ፊቶች በተለያየ ባህሪ ያላቸው ሰዎች ይሞላሉ ስለዚህ ብዙ መስኪዶች የራሳቸው የሆነ እንደ አቅማቸው የራሳቸውን ዝግጅት ያደርጋሉ ግን አንዳንድ ጊዜ እንደ ተዝብት መወስዶ ምንድ ነው ረመዳን ሲመጣ መስኪዶች የራሳቸውን ዝግጅት ለማድረግ ቀለሙን ምኑን የሚጀምሩትና ረመዳን አልቆ ሌላኛው ረመዳን እስኪመጣ ድረስ የሚቆይበት ሁኔታ አለ እና እቺ ነገር ኦፍኮርስ ከአቅም ማነስ ሊሆን ይችላል ከቸልተኝነትም ሊሆን ይችላል ሌላም ምክንያት ሊኖሩ ይችላል ኒው እሱ እንዳለ ሆኖ ግን ረመዳን ላይ መስኪዶች የራሳቸውን ዝግጅት ያደርጋሉ በጣም ደስ የሚለው ነገር ምክንያቱም ይሄ ዝግጅት ነው በቃ ረመዳን እዛ መንፈስ ውስጥ ሆናችሁ ደስ በሚል ምንድን ነው በነሻጣ እንድታሳልፉት የሚያደርገው ቤት ውስጥም ስራ ቦታችሁ ላይ መስጊድ ላይ የሚደረጉት ዝግጅቶች ናቸው ረመዳንን የሚያሳምሩትና እና በእንደዚህ አይነት ወዴታ ውስጥ ረመዳን ማሳለፍ በጣም ደስ የሚል ስሜት አለው መቼም ይህን ሁላ ነገር አውርቼ ስለ ረመዳን ሀዲስ ና ቁርአን ሳላክል ቢሄድ ነገሩ ልክ አይሆንም እና አንድ የቁርአን አያልንገራችሁ ለአለኩም ተጠቁን የሚለው ምንድን ያየው ለዚህ ነ አመኑ አለይም ስያም ማያኩቲለለዜና ሚንቀብላ አለም ተተቁ ይላልበጣም ደስ ምትበነገራችን የትኛውም መስኪ ላይ ስትሄዱ አትሊስት በቀን አንዴ የተሰሙትላችሁ ይን የቁርን አያ ማለት ነው አለ አንዴ ቢያንስ ተሰሙታላችሁ ጌታችሁ ከእናንተ መራብን መጠማትን አደለም የሚፈልገው የረመዳን የመጀመሪያው አላማው ጌታችን ወይም ደግሞ ጌታን ለመፍራት ወይም ደሞ የአለን ፍራቻ ለማምጣት የሚጠቅም ሜካኒዝም ነው ተብሏል ስለዚህ ጌታን የምንፈራበት ወይም ደሞ ፈጣሪያችንን የምንፈራበት አንደኛው ምርጡ መንገድ ረመዳን ነውና ና ረመዳችን የተሻለ ማድረግ አለብን ሌላ ሀዲስ ልጨምርላችኋ ረሱል ስለ ላሁ ለ ሰለም ለጾመኛ ሁለት አጅር አለው ደስ ይለኛል ሀሳብ በነገራችን ላይ የመጀመሪያው ጾሙ ፈቶ ሲጨርስ ወይም ደግሞ ላይ ከምግብ ጋር ሲገናኝ ደስታ አለው ሁለተኛው ደግሞ በአሄራ ስራው ጋር ሲገናኝ በአሄራ ሌላ ደስታ አለው በጣም የሚገርመኝ ሀሳብ ሁለተኛ ሌላ ማንሳት የሚያለብኝ ደግሞ ስለ ረመዳን ሳነሳ ማለት ነው ረሱል ስለ ላሁ ምናሉ ረመዳን ወቅት ውስጥ እያለ ተሳስቶ ድንገት ምግብ እየበላ ወይንም እየጠጣ አላ ነው ያበላውና ያጠጣው ስለዚህ ጾሙን ይቀጥል ይላል ይሄ ሀሳብ በጣም ደስ ይለኛል እኒንጃ የስንፍና ባህሪ ስላለብኝ ሊሆን ይችላል አላቅም ግን ይሄ ሀሳብ በጣም ደስ ይለኛል የሰው ልጅ በእርግ የጾመ በጣም በከባድ ሁኔታ ላይ ያሳልፎም ሊሆን ይችላል ቢበላ ቢጠጣ አላህን ያበላው ፐርፐስፉ ወይም ደሞ ኢንቴንሽናሊ ካልበላ ሆምብሎ ካልበላ አላህ ነው ያበለውና ጾሙን ይቀጥል የምትለው ሀዲስ በጣም ደስ ትለኛለች ስለ ረመዳን ዝግጅት እንደዚህ አይነት ነገሮችን አነሳን በቀጣይ ፕሮግራማችን ሌላ ነገር ለማንሳት እሞክራለሁ መድኃኒት ጾም ይሁንልን ይሁንላችሁ አመሰግናለሁ ሰላሙ አሌይኩም